ሰላም ውድ የኮኮብ ቴክ ተመልካቾች ብዙዎቻችን ሚሴጅ ለመላላክ ወይም ፌስቡክ ላይ የሆነ ነገር ለመጻፍ አማርኛን መጠቀም እንመርጣለን። ይህንንም ለመጠቀም በጣም ብዙ አይነት አማርኛ ኪቦርዶች አሉ። ዛሬ ይዤላችሁ የመጣሁት አፕ አሉ ከተባሉት አማርኛ ኪቦርዶች ውስጥ ምርጥ የሆነውና በስልካችን ውስጥ በቀላሉ አማርኛም በፍጥነት እንድንጽፍ የሚያግዘን አፕሊኬሽን ነው። ሙሉ አፕሊኬሽኑ አጫጫኑን አጠቃቀሙን ዛሬው ስለምናሳያችሁ ቪዲዮውን ሙሉ በሙሉ ይከታተሉት። እንጀምር። እሺ አማርኛችንን በስልካችን ለመጻፍ መጀመሪያ አማሪክ ኪቦርድ የሚባል ሶፍትዌር መጫን ይኖርብናል። በጣም ብዙ አይነት አማርኛ ኪቦርድ ሶፍትዌሮች አሉ። እኔ ግን ዛሬ የመረጥኩላችሁ ለብዙ አመት የምትጠቀሙም እናንተም ከዚህ በኋላ ይሄንን ካገኛችሁ ወደ ሌላ ኪቦርድ አትቀይሩም በእርግጠኝነት ለብዙ ነገሮች የምትጠቀሙበት አገርኛ የተባለውን ኪቦርድ ነው። እሱን ዳውንሎድ ማድረግ ይኖርብናል። አንድ አፕሊኬሽን ዳውንሎድ ለማድረግ መጀመሪያ በአንድሮይድ ስልካችን ላይ ፕሌይ ስቶር ወይም ጉግል ፕሌይ ስቶር በመባል የሚታወቀው አለ። እችኛው አይከን ነው የምትሆነው፣ ወይም ፕሌይ ስቶር በምትሉበት ጊዜ ስልካችሁ ላይ ይኖራል። እሷን ክሊክ እናደርጋታለን። ከዛ በኋላ ከላይ ሰርች ፎር አፕስ ኤንድ ጌምስ የምትላለች እሷ ጋር ሄደን አገርኛ ከዚህ በፊት ሰርች ስላደረኩት እኔ ጋለ፣ እናንተ ግን ኤ ጂ ኢ በምትሉበት ጊዜ አገርኛ ኪቦርድ የምትላለች እሷን እንጫናታለን። ከዛ ከሚመጡት ውስጥ የመጀመሪያውን እንጫነዋለን። አገርኛ አማሪክ ኪቦርድ የመጀመሪያው ነፃ የአማርኛ ኪቦርድ የሚል አለ። አገርኛ ኮ.ኤልቲዲ የሚለው መሆኑን ማረጋገጥ አለብን። እጇትና አይከኗም አ የምትለዋ አለባት። በጣም ምርጥ አፕሊኬሽን ነው። ኢንስቶል የምትል በተናለች እሷን እንጫናለን። ከዛ ዳውንሎድ አድርጎ እስኪጨርስ ትንሽ እንጠብቀዋለን። 7.32 ሜጋባይት ናት ማለትም ይሄ ቆንጆ ሳይዝ ነው። ኤኒዌይስ ዳውንሎድ አድርጎ እስከሚጨርስ እንጠብቃለን። ዳውንሎድ አድርጎ ከጨረሰ በኋላ ይኸው እንደምታዩት ኢንስቶሊንግ ይለናል። አሁንም እንጠብቀዋለን። ኦኬ አሁን ኢንስቶል አድርጎ ስለጨረሰ ኦፕን የምትል መታለናለች። ስለዚህ እሷን እንጫናለን። ዌልካም ቱ አገርኛ ኪቦርድ ይለናል። ጌት ስታርትድ የምትላለች እዚች ጋር እንደምታዩት እሷን እንጫናለን። ስለዚህ አገርኛ ኪቦርድ እንዲጀምርልን ከፈለግን መጀመሪያ ሴቲንግ ውስጥ ኢኔብል ማድረግ አለብን። ይህንንም ራሱ ከዚሁ ከአፕሊኬሽን ውስጥ ማድረግ እንችላለን። ኢኔብል ኢን ሴቲንግስ የምትላለች መጀመሪያ እሷን እንነካታለን። ከዛ እዚህ ጋር እንደምታዩት ብዙ ኪቦርዶች አሉ፣ ከዚህ በፊት የምንጠቀምባቸው ሊሆን ይችላል። አሁን እዚህ ጋር አገርኛ ኪቦርድ የምትላለች አጠገቧ ኦን ምን እናደርጋታለን። ከዛ አቴንሽን የሚል ነገር ይመጣልናል። ኦኬ እንለዋለን። አሁንም ኦኬ እንለዋለን። ጨርሰናል ማለት ነው ኦን ማድረግ ያለብን። ከዛ ቀጥሎ ደግሞ ስዊች ኢንፑት ሜተድስ የሚላል። አገርኛ ኪቦርድን ማደንቀው ሴቲንጎችን ቀድመን እዚሁ ከአፕሊኬሽን ውስጥ መጨረስ ስለምንችል ነው። አሁን ስዊች ኢንፑት ሜተድስ የምትላለች እሷን እንጫናታለን። እዚህ ጋር ሳምሰንግ ስለሆነ ስልኬ ሳምሰንግ ኪቦርድ ነበር ዲፎልት ኪቦርዴ፣ አሁን ወደ አገርኛ ቀይረዋለሁ። ቀየርኩኝ ማለት ነው። አሁን የጨረስን ሊመስል ይችላል ግን ይቀረናል። አሁንም ስቲል አማርኛችንን ኮንፊገር ማድረግ አለብን፣ ምክንያቱም አሁን በምንጽፍበት ጊዜ እንግሊዝኛ ብቻ ነው የሚጽፍልን። ስለዚህ አማርኛ እንዲጽፍልን ከፈለግን ኮንፊገር ላንጉጅስ የሚለውን እንጫናታለን። አገርኛ ኪቦርድ አማርኛ ብቻ አይደለም፣ አሁን ውስጥ ገብተን እንደምናየው ብዙ አይነት ቋንቋዎችን ሰፖርት ስለሚያደርግልን እነዚህን ቋንቋዎች ኦንና ኦፍ ለማድረግ እዚህ ጋር ኮንፊገር ላንጉጅስ የምትል ሴቲንግ አለች፣ በተን አለች፣ እሷን እንነካታለን። በምንገባበት ጊዜ ከእንግሊዝኛ፣ ከአረብኛ፣ ትግርኛ፣ አማርኛ፣ ኦሮምኛ ሁሉም አለልን። አሁን እኔ አማርኛውን ነው ለማድረግ የምንፈልገው። አማርኛ ራሱ እንደምታዩት አምስት አይነት ሰጥቶናል። ከዚህ ውስጥ አሪፍ የምንለውን ነው የምንጠቀመው። በመጀመሪያ ሲስተም ላንጉጅስ የምትለውን እናጠፋታለን። ከዛ በኋላ እኛ እንድንመርጥ ኦፕሽኖች ይበሩልናል ማለት ነው። እዚህ ኮንፊገር ላንጉጅ ውስጥ ያለን እዚህ ውስጥ ብዙ አይነት አማርኛ ያስመርጠናል። ስለዚህ አሁን እኔ የምመርጠውና እንድንጠቀመው የምናደርገው አማርኛ ኪዌትሪ የምትለዋን ነው። እሷን እንጫናታለን። ከዛ በኋላ ባክ እንለዋለን። ስለዚህ አሁን ኮንፊገር ካደረግን በኋላ ቴስት ማድረግ ይኖርብናል። እዚሁ ከአፕሊኬሽን ውስጥ አንወጣ፣ እዚሁ መሞከር እንችላለን በትክክል እንደጫንና እንዳልጫን። ስለዚህ እዚህ ጋር ቴስት እንለዋለን። እዚህ ጋር እንደምታዩት እንግሊዝኛ ኪቦርድ ነው ይመጣለን፣ እኛ ግን አማርኛ ነው መጻፍ የፈለግ ነው። ስለዚህ ወደ አማርኛ እንዲቀየርልን ስንፈልግ እዚች ጋ የግሎብ ወይም ክብም ነገር መስመር መስሪያ ያለባት ክብ አለች፣ እሷን እንጫንና እናያታለን። ወደ አማርኛ ቀየረልን ማለት ነው። ስለዚህ አሁን የምንፈልገውን ነገር በቃ
እንደዚሁ ያስተዋውቃሉ። ብን ከነካን በኋላ በብ ውስጥ ብዙ አይነት ቤ ሁሉም ነገር ይመጣልናል ማለት ነው። ስለዚህ አሁን ኮኮብ ቴክ ሚሊዮን ነገር መጻፍ እንፈልግ ከነካና ኮ አሁንም ከነካና ኮ ተመጣጣለኛለች ብን ነካለው ስፔስ አድርጌ ትን ከነካው በኋላ ቴ ተመጣጣለኛለች ከነካ ኮኮብ ቴክ ሚሊዮን ጽፌዋለሁ ማለት ነው። በቀላሉ በAIOU ቦታ ላይ ሌላ ጊዜ አሁን ለምሳሌ አሁንም ኮኮብ ቴክን በእንግሊዘኛ መጻፍ ፈልግ ኮ ነው መነካው ኮኮብ ለማለት እንደዛ ሁሉ እንደ ሌሎች ኪቦርዶች አያሸግርም። ኪዌትሪ ከነካና ኬ ከዛ ኦን ስነካ ኮ ይሆናል ማለት ነው። በጣም ሲምፕል አድርጎልናል። ስለዚህ ኦኬ እንለዋለን። ስለጨረስን እንወጣለን ሙሉ በሙሉ ከዚህ አፕሊኬሽን። ሜሴጅ ውስጥ ገብተን ቶሎ ብለን ሜሴጅ ማድረግ ብንፈልግ እንደምታዩት አማርኛችን መጥቶልናል ማለት ነው። አሁን ደግሞ ወደ እንግሊዘኛ መመለስ ከፈለግን ራሷን ምልክቷን እንጫናታለን። ክቧን ነገር ወደ እንግሊዘኛ ሄደልን ማለት ነው። እንግሊዘኛ ጽፈን ኤኒቲንግ መጻፍ እንችላለን። ከዛ በኋላ ወደ አማርኛ መቀየር ስንፈልግ ራሷን ግሎባን ስንነካ አማርኛ ይጽፍልናል ማለት ነው። ይህንን አፕሊኬሽን ዳውንሎድ አድርጋችሁ በመጠቀም የሜሴጂንግ እና የቻቲንግ ኤክስፒሪየንሳችሁን አሪፍ እንደምታደርጉት እርግጠኛ ነኝ። አገርኛን ዳውንሎድ አድርጉት፣ ተጠቀሙበት። ይህን ቪዲዮ ሙሉ በሙሉ ስለተከታተላችሁ እናመሰግናለን። የተለያዩ እንደዚህ ጠቃሚ ቪዲዮዎችን ለማግኘት ሰብስክራይብ ማድረግ እንዳይረሱ። የቀድሞ ቪዲዮዎቻችንን ተመልከቱ። እናመሰግናለን።